በአዲስ አበባ መስቀል አደባባይ የመስቀል ደመራ በዓል ከጥቂት ሰዓታት በኋላ ይከበራል። በዓሉን ለማክበርም አስፈላጊ ቅድመ ዝግጅቶች ሲደረጉ ቆይተዋል። በስፍራው ያለውን ሁኔታ ልታጋራን ቅድስት ተስፋዬ በቀጥታ መስመራችን ላይ ተገኝታለች። ቅድስት እንደምን ውለሻል? አሁን በመስቀል አደባባይ ያለው ድባብ ምን ይመስላል? መረጃዎችን አንሽ። አመሰግናለሁ ሰላም። ለመላው ለክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ያው የደመራ በዓል የሚከበርበት ቦታ ላይ ያው ነው የምንገኘው፣ መስቀል አደባባይ። እንደምትመለከቱት ቦታው በጣም ተጸርቶ ከጧት ጀምሮ ምክትል ከንቲባው ታከለ ኡማ በተገኙበት እንዲሁም ሌሎችም ነዋሪዎች በተገኙበት የጽዳት ስነስርዓት ሲደረግ ነበረ። ከዛ ባለፈ ይሄ ቦታ ለምእመናኑ ምቹ ሆኖ ምእመናኑ እስኪመጡ ድረስ ነው የሚጠበቀው። ያው ተሽከርካሪ መግባት አይፈቀድላቸውም። ከዛ ባለፈ ያው ምእመናኑም ከቅድም ጀምሮ ማለት ይቻላል ከስድስት ሰዓት ጀምሮ ወደዚህ ለመግባት እየተፈተሹ ይገኛሉ እና ይሄ በድምቀት የሚከበር በዓላችን ይኸው አሁንም ቢሆን በጣም በሰፊው እንደዚህ በአማረ ሁኔታ የምንመለከተው ይሆናል። ደመራው ተደምሯል። በኋላ አካባቢ ይሄ የደመራ ስነስርዓቱ የሚከናወን ይሆናል። የእምነቱ ተከታዮች ምእመናኑ፣ ከዛ ባለፈ አባቶች፣ ከዛ ባለፈ ደግሞ የመንግስት አካላት በተገኙበት ይሄ ቦታ በጣም በደመቀ ሁኔታ እዚህ በዓሉ ይከበራል ማለት ነው። እንግዲህ ተመልካቾቻችን፣ ለዛሬ ያው ተሽከርካሪ በዚህ ማለፍ ስለማይቻል በተለያዩ አካባቢዎች የመንገድ ለምእመናኑ ምቹ እንዲሆን ተዘግቷል። ከዛ ባለፈ ይሄ የደመራ በዓል እዚህ ከተከበረ በኋላ ሁላችንም በየቤታችን የምናከብር ይሆናል። ይሄ በዓል የሰላም የጤና የፍቅር እንዲሆንልን ሁላችንም በያለንበት ቦታ በደንብ ማክበር ወይንም በሰላም በፍቅር ማክበር አለብን እላለሁኝ። የመስቀል አደባባይ የዛሬ ሁኔታ ወይንም የአሁኑ ሁኔታ ይሄን ይመስላል። አመሰግናለሁ። ሰላም።